ከሆነ ባቦድ መንፈስ ቅዱስም ሐምሌ 22 በዚህ ቀን የችግሮች አለቃ የሆነ የፋሲለደስ ልጅ ቅዱስ መቃስ ሰማዕት ሆነ። ይህንንም ቅዱስ አማልክትን እርሱ እንዳመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሥም ወደ እስክንድሪያ ወስደው በዚያም እንዲያሰቃዩት አዘዘ። እርሱም ወላጆቹን በተሰናበታቸው ጊዜ ለድሆችና ለችግረኞች እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ክርስቶስም ተገለጸለት፣ አጽናናው፣ የሚደርስበትንም ነገረ። ወደ እስክንድሪያ ከተማም በደረሰ ጊዜ በመኮንን ሆርማኖስ ፊት ቆመ። መኮንኑም የጭፍሮቹ አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው ለመነውም፣ እርሱ ግን አልሰማውም፣ በመልካም ምክሩም አልተመለሰም። ከዚህ በኋላ ሰውነቱ እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይም ውስጥ እያለ ጌታችን የቅዱሳንን ማደሪያዎችንና የአባቱንና የወንድሙን ማደሪያ አሳየው። ከዚህ በኋላ መኮንኑ ወደ ኒቂዮስ አገር ሰደደው። በዚያም ታላቅ ስቃይን አሰቃዩት። ምላሱንና ክንዱን ቆረጡት። በጎኖቹም ውስጥ በእሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችንም አዳነው፣ ያለ ጉዳትም በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በእጆቹ ላይ ታላላቅ ድንቆችና ተአምራቶችን አደረገ። ከእነርሱም ብዙ ሰዎች የሞተ ሰው ተሸክመው ሊቀብሩ ሲሄዱ አየ። ሁሉም እያዩት ክብር ይግባውና ወደ ጌታችን ማለደ። ለዚያም ምውት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውኑ ያ ምውት ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህንንም ድንቅ ተአምር አይተው ብዙ አሕዛብ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም ተቆጥቶ ያመኑትን ራሳቸውን አስቆረጠ። ሰማዕታትም ሆነው የሰማዕታትን አክሊል ተቀበሉ። በዚያም የአንደኛው ገዢ አርያኖስ ነበረ። በተመለሰ ጊዜም ቅዱስ መቃርስን ከእርሱ ጋር ወሰደው። ወደ አገረ ሰጥኑፍም በደረሱ ጊዜ መርከቢቱ ቆመች፣ የማትንቀሳቀስ ሆነች። እነሆ ጌታችንም ለእርሱ ተገልጦ ተጋድሎውም በዚያ እንደሚፈጽም ነገረው። ከዚህ በኋላ ራሱን በሰይፍ ቆረጡ። የሰማዕትነትንም አክሊል በመንግሥተ ሰማይ ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትንም እንዲከፍቱ አዘዘ። ያን ጊዜም ስሙ አውሎጊዮስ የሚባል ምዕመን መኮንን አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ሥጋው ያለበትን ነገረው። መኮንኑም ወደ አመለከተው ቦታ ሄዶ የቅዱስ መቃርዮስን ሥጋ አገኘ። ከዚያም ወሰደው፣ ቤተ ክርስቲያንም ሰርቶ ሥጋውን በውስጡ አኖረ። ከእርሱም ታላላቅ ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ ለውንትዮስ በሰማዕትነት ሞተ። ይህም ቅዱስ ክርስቲያን ከሃዲያን ከሆኑ ሰራዊት ጋር ይኖር ነበር። አገሩም ጠራብሎስ ነው። መልኩ ያማረ በገድሉ ፍጹም የሆነ ነበር። አምላክ ያስጸፋቸው መጻሕፍትንም ያነብ ነበር። ይልቁንም የዳዊትን መዝሙር ሁል ጊዜ ያነብ ነበር።
ባልንጀሮቹ ለሆኑ ወታደሮችም ያስተምራቸው ይመክራቸውም ነበር። እግዚአብሔርም እንዲፈሩ ያስገነዝባቸው ነበር። የማይጠቅሙ የረከሱ የአማልክትንም ሸክም ከትከሻችሁ ጣሉ ይላቸው ነበር። ከስህተትም ተመልሰው ክብር ይግባውና በጌታችን ያመኑ አሉ። ከእነርሱም ወደ መኮንን ሄደው ለውንትዮስ አማልክትን አቃለላቸው። ሰማይና ምድርን በውስጣቸውም ያለውን ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱት አሉ። መኮንንም በሰማ ጊዜ ወደ እርሱ አስቀርቦ ጠየቀው። እርሱ ግን ክብር ይግባውና ጌታችን ኢየሱስን እንደሚያመልከው በመኮኑ ፊት ታመለ። ጳውሎስ ከፈጣሪ ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦናዬ አመልከዋለሁ፣ ለእርሱም እሰግዳለሁ አለው። መኮንኑም እጆቹንና እግሮቹን አስረው በወህኒ ቤት ውስጥ እንዲጥሉ ታዘዘ። እንዲሁም አደረጉበት። በማግስቱም መኮንኑን አቅርቦ እንዲህ አለው፣ በምን ኃይል የንጉሥን ትእዛዝ ደፍረህ ትተላለፋለህ? ሰዎችንም አማልክትን ከማምለክ በምን ኃይል ትመልሳቸዋለህ? ቅዱሱም እንዲህ ብሎ መለሰለት፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖትን እንዲገቡ እኔ እሻለሁ። አንተም ስህተትን ትተህ ክብር ይግባውና ኢየሱስ ክርስቶስን ብታመልከው፣ የረከሱ አማልክትንም ማምለክ ብትተው የዘላለም መንግሥትን በወረስህ ነበር። ይህንንም በሰማ ጊዜ መኮንኑ እጅግ ተቆጣ። ደሙ እንደ ውሃ እስኪፈስ ድረስም ይገርፉት ዘንድ አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመረ። ከወታደሮቹም አንዱ አዘነለትና በጆሮ ሾክ፣ እኔ ስለ አንተ አዝናለሁ፣ ጉልምስናንም ላድን እወዳለሁ። አንተ ለአማልክት እንደምትሰዋ ለመኮኑ እንዴት ቃልን ብቻ ተናገር? አንዲት ቃልን ብቻ ተናገር፣ እኔም እዋሳለሁ አለው። ቅዱሱም ይህን ሰይጣን ከኋላ ይሂድ ብሎ ገሰጸው። መኮንንም ጭካኔውን አይቶ ሥጋው እስከሚቆራረጥ ደሙ እንደ ውሃ በምድር ላይ እስኪፈስ ድረስ ሥቃይን እጥፍ ድርብ አደረገበት። ከዚህ በኋላ በውሃ እንዲዘፍቁት በእግሩም እንዲጎትቱትና በወህኒ ቤት እንዲጥሉት አዘዘ። በዚያም ነፍሱን አሳለፈ፣ ገድሉንም ፈጸመ። የምታምን ሀብታም ሴት መጣ፣ ለወታደሮች ብዙ ገንዘብ ሰጥታ የቅዱሱን ሥጋ ወሰደች። በአማሩ ልብሶችም ገነዘችው፣ የወርቅ ሳጥንም አሰርታ በውስጡ አኖረችው። ስዕሉንም አሳለች፣ በፊቱም ሁል ጊዜ የሚያበራ ፋና አኖረች። ለዚችም ሴት ቅዱሱ ያደረገላት የድካም ዋጋዋ ሰኔ አንድ ቀን ተጽፏል አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለጠራብሎስ ማቶታ ለውንትዮስ ፈጻሜ ስቃይ ስማ በበሶታ እንዘትገብር ለበርንከ አራዘ ወርቅ ትሲታ ነጺረከ ዘተ ብዙ አፍቅሮታ ውስተ ቤተ ሞቅ ሮስከ ታድኖ ለምታ። በዚችም የቅዱስ መርካሎስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕሥራ ወሰሉሱ ለአምላክ ለበዛቲ ዕለት ኮነ ሰማዕተ ቅድስት በሪና ወበዛቲ ዕለት ኮነ ሰማዕተ ለንጊኖስ ዘማገረ ቀጶዶቅያ ዕለት ወበዛቲ ዕለት ኮነ ተስካሩ ለአብጥልማዎ
ክርስቶስ በረከቱ ያሉ ምስሌነ ለዓለም ዓለም አሜን። ዘአቅረብኩ ማሌታ ዘክሪ አይላፈ ለጸመዱ ለዘልፈ ለላነብ ወገብ ዘንደዴ መጻፈ እንተረሰይ ከእግዚኦ ጸሪቀ መበለት አቡላ ዘደርበ